በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስን ስቅለት ብዙ ሊቃውንት አባቶች በብዙ መንገድ ለአረዳድ እንዲያመች አድርገው ጽፈውልናል፣ አስተምረውናልም። ለዛሬ ባዘጋጀነው ፕሮግራም የክርስቶስን ስቅለት በቀደምት አባቶቻችን አስተምህሮና አገላለጽ ምን እንደሚመስል ለማየት እንሞክራለን። ለእኛ ተናጋሪ አንደበትን፣ ለእናንተም ሰሚ ጆሮና አስተዋይ ልቦናን ያድለን። ሁሌም እንድናገለግላችሁ ብትወዱ የዩትዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የጌታ ስቅለት በአበው። ቅዱስ ዮሐንስ አፈወርቅ እንዲህ ሲል ይጀምራል። እንደምን የፈጠሩ እጆቹ በመስቀል ቀኖች ተቸነከሩ! ወዮ በገነት የተመላለሱ እግሮች በመስቀል ቀኖች ተቸነከሩ! ወዮ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ። የምትወዱት ሰዎች ፈጽሞ አልቅሱለት፣ ይላል ቅዱስ ዮሐንስ አፈወርቅ። በሌላ መልኩ ቅዱስ ጎርጎርዮስ ሊቀ ጳጳስ እንዲህ ሲል ይቀኛል። እጆቹን እግሮቹን በተቸነከረባቸው ችንካሮች መወጋቱንም እናምናለን። ነቢዩ ኢሳይያስ እርሱ ደዌያችንን ወሰደ፣ ሕማማችንንም ተሸከመ፣ እኛንም ለማዳን ኃጢአታችንንም ለማስተሰሬ መከራን ተቀበለ እንዳለ በባሕሪው ሕማም የሌለበት ሲሆን በሥጋ የታመመ ነው። በእርሱ ከመከራ ሥጋ ከመከራ ነፍስ እንድናለን አለ። በተገረፈና በተቸነከረ ጊዜ በመከራው ሁሉ መለኮትን ሕማም ተሰማው የሚል ሰው ቢኖር የተለየና የተወገዘ ይሁን ይላል ቅዱስ ዮሐንስ አፈወርቅ ሊቀ ጳጳስ። ቅዱስ ጎርጎርዮስ ዘኑሲስም እንዲህ ሲል የጌታን ሕማም ይገልጻል። የሚሰዋ በግ እርሱ ነው፣ የሚሰዋ ካህንም እርሱ ነው። ከባሕሪ አባቱ ከአብ ጋር ከባሕሪ ሕይወቱ ከመንፈስ ቅዱስ ጋርም መሥዋዕትን የሚቀበል እርሱ ነው። በፍቃዱ መከራን በሥጋው ተቀበለ፣ መከራንም ሁሉ የታገሰ እርሱ ነው። እንደ በግ ሊሰዋ መጣ። በግ የሚሸልተው ሰው ፊት እንዳይናገር አልተናገረም፣ በአንደበቱ ሐሰት አልተገኘበትም። ቅዱስ ጎርጎርዮስ ዘኑሲስ ቅዱስ ቄርሎስ ዘቄሳርያ ደግሞ ስለ ሕማሙ እንዲህ ይጽፋል። ታመመ፣ ሞትን ከተቀበለ ከሥጋ ጋር ተዋህዶ በመስቀል ላይ በፍቃዱ ለሥጋውያን ሞተ። ባሕርየ መለኮትን ሥጋን ተዋህዶ በማኅፀን ካደረ ጀምሮ ሥጋ ገንዘቡ እንደመሆኑ በሥጋ ይህንን ሥርዓት ፈጸመ። በማይመረመር ለመለኮቱ ባሕሪ እንደሚገባ ደግሞ እርሱ ኅብስት አበርክቶ ሁሉን ያጠግባል። አይራብም፣ አይጠማም፣ አይደክምም፣ አያንቀላፋም፣ አይተኛም፣ አይሞትም፣ ሕይወትን ለሁሉ ይሰጣል። ዳግመኛ በዛ በሲኦል ተገዝተው ያሉ ነፍሳትን ያድን ዘንድ በአካለ ነፍስ ወደ ሲኦል ወረደ፣ በመለኮቱም ሲኦልን በዘበዘ። ሙሴም ሞትን ያጠፋ ዘንድ አልቻልም፣ እርሱንም ይዞ ገዛው እንጂ። ከእርሱም በኋላ የተነሱ ነቢያትም ሁሉ ሞት ገዛቸው እንጂ። ክርስቶስ ግን በቸርነቱ ለሁሉ ሕይወትን ሰጠ። ቅዱስ አቡሊዲስ ዘሮም መታት አይደለ በእውነት ተራበ ተጠማ እንጂ። ዳግመኛም ከኃጥአን ከመጸባሕን ጋር በላ ጠጣ፣ ያቀረቡለትንም በላ። ራሱን አሳልፎ ለመስቀል ሰጠ። እጁን እግሩን ተቸነከረ፣ ጎኑን በጦር ተወጋ። ከእርሱም ቅዱስ ምስጢር የተገለጠበት ደምና ውሃ ፈሰሰ፣ ወጣ። ቅዱስ ባሲሊዮስ ዘቄሳርያ አስቀድመን እንደነገርናችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለት ላይ ብዙ ሊቃውንት በብዙ መንገድና አረዳድ እንደተረኩት ከላይ የተመረጡ ጽሑፎችን እንደዚህ ያቀረብንላችሁ። በቀጣይ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ይብዛላችሁ። ለዩትዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ እና ኮመንት ማድረግ እንዳይረሳ ይሁን። ሐሳብ አስተያየታችሁን በኮመንት መስጫ ቦታ ላይ ያስቀምጡልን።
ወስብሐት ለእግዚአብሔር ወለመስቀሉ ክቡር ወለወላዲቱ ድንግል።